እንዴት ናችሁ? በመላው ዓለም ላይ የምትገኙ ጓደኞቼ፣ ወዳጆቼ እንዴት ናችሁልኝ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ስጠፋ ጠፋሽ፣ ምን ሆነሽ ነው፣ የት ሄደሽ ነው ያላችሁ ጠያቂዎቼ፣ ይሄው እነሆ መጥቻለሁኝ። እርግጥ ነው የመጀመሪያዎቹ ወራቶች የመጀመሪያዎቹ የወሮች የወር መግቢያ አካባቢ ከወንድማችን ከአጫሉ በኋላ ተከስቶ የነበሩት ነገሮች ብዙ ልብ የሚሰብሩ ነገሮች ናቸው እና ለመስራት ምንም ሞራል አልነበረኝም። እውነት እኔ ምንም ሞራል አልነበረኝም ለመስራት። ለዛ ነው የጠፋሁትኝ። ከዛ በኋላ ደግሞ ትንሽ ጥርሴን አመመኝ። ስለዚህ ዩቲዩብንም ፌስቡክንም እርግፍ አድርጌ ትቼ ዝም ብዬ በዝምታ ውስጥ ነበርኩኝ። አሁን ግን መጥቻለሁኝ። በተለይ በተለይ ምንድን ነው ዩቲዩብን ጠፋሽ እኮ ዩቲዩብ እኮ ሳንቲም ይከፍላል እየሰነፍሽ ነው ያላችሁኝ ሀሳቢዎቼ፣ ወዳጆቼ እጅግ አድርጌ አመሰግናለሁኝ። እንግዲህ እኔ ዩቲዩብን ብዙዎቻችሁ እንደምታውቁት ዩቲዩብን ከስራዬ ውጪ ከልጅ መጠበቄ ውጪ የምሰራው በትርፍ ሰዓት የምሰራው ነገር ነው እና እንግዲህ ሲመቸኝ እንደዚህ ደግሞ ብቅ እላለሁኝ። እንዴት ናችሁልኝ? አላችሁልኝ ወይ? በቅድሚያ አንድ ሰው ላመሰግን እወዳለሁ። እጅግ በጣም የምወደው ወንድሜ ዮኒዬ፣ በጣም ነው የማመሰግነው። ዮኒ ማኛን መቼም የማያውቅ ሰው የለም። በከኛ ቀደም ያሉ ዩቲዩበሮች መሀል በጣም ሰውን የሚደግፍ የሚያበረታታ ነው ዮኒዬ። ብዙዎቹ አልተለመደም። ለምን አልተለመደም? አንቺ እኔ አሁን እኔን ብቻ እንዲናን እርዷት፣ ሰብስክራይብ አድርጉ ቻናሏን ምናምን ሲል ሌሎቹ ሰዎች ቅር እንዳይላቸው በማለት አብዛኞቹ ዩቲዩበሮች ከኛ ቀደም ያሉ ዩቲዩበሮች ስማችሁን እንኳን ሜንሽን ማድረግ ብዙ አይወዱም። ለምን? የማበላለጡ ነገር እንዳይኖር ሌሎች ላለማስቀየም በማሰብ ነው እና ስሞቻችን የማይጠሩት ይሆናል። ግን አብዛኛውን ጊዜ እኔንም የሌሎች ጓደኞቼንም ስም እየጠራ እባክህ ሰብስክራይብ አድርጓቸው ቻናሎቻቸውን አበረታቷቸው ይላል እና ዮኒዬ በጣም ነው የማመሰግነው። ቴንክ ዩ ተባረክልኝ። በልጆች ደስታ ናገኝ እላለሁኝ። እንግዲህ የአሮጊት ምርቃት ደግሞ ጠባይ ልም አሜን በል። በጠፋሁባቸው ጊዜያቶች የተከሰቱ ሁለት አይነት በጣም አነጋጋሪ ነገሮች አሉ። እንግዲህ የመጀመሪያው ዋናው አባያችን ነው። አንድ ወዳጅን ብሎ ቴክስት አደረገልኝ። ምንድን ነው እኔ ሳላት ግብፃዊ ሆንሽ ወይ? ምክንያቱም እንኳን ደስ አላችሁ አባይ ሞልቶልናል አይባልም ወይ ብሎ አለኝ። እኔ ደግሞ የምናልኩት አይ እኔ እኮ በፊትም ቢሆን ብያለሁኝ፣ ስለ አባይ ብዙ ጊዜ ይናገራሉኝ፣ አልሰማኸኝም ማለት ነው ብዬ አልኩት። አባያችን ሞላለን፣ በጣም ደስ ይላል። እውነት እንደጀመርነው እንጨርሰዋለን የሚለውን አላማችን ይዘን አሁንም ገና ብዙ የሚቀሩ ስራዎች አሉና እነሱን ተባብረን እንደዛሬው ደስ እንዳለን ለሙሌቱ ደስ እንዳለን ስራው እስኪጀመር በደንብ ስራው ሞቅ ብሎ እንዲጀመርልን ኤሌክትሪክ ምርቱን እስኪጀመርልን እንግዲህ በአንድነት በህብረት ሆነን መቆም ያለብን። አባይ ሲያልቅ አባይ ለአማራ፣ ለትግሬ፣ ለጉራጌ፣ ለምናምን ለምናምን የተባለ እየተቆጠበ አይደለም የሚሰጠው፣ ለሁላችንም ነው። እኛ ኢትዮጵያኖች ነን። ኢትዮጵያ ነው ኢትዮጵያኖች የሚለፉበት ኢትዮጵያ ሁሉ መላ ኢትዮጵያ የሚለፋበት እና የመላው ኢትዮጵያ ንብረት ነው አባይ። ስለዚህም በጣም ደስ ብሎኛል፣ እውነት በጣም ደስ ብሎኛል። በዚሁ አጋጣሚም ደግሞ እዛ አባይ ላይ ያሉ በጣም በዛ በሙቀት በሐሩር ይህንን ስራ ያከናወኑ ጀግና የሆኑ የኢትዮጵያኖችም የሌላ ሀገር ሰዎች አሉና እጅግ አድርገን እናመሰግናቸዋለን፣ በተለይ የእኛን ልጆች። ምክንያቱም አባይ ብዙዎቻችሁ ሄዳችሁ አይታችሁት ከሆነ ሪሞት ኤሪያ ነው ያለው፣ የተወሰነ ቦታ ራቅ ብሎ ከከተማ ወጣ ብሎ ያለው ቦታ ላይ ነው ያለው። በዚህ ላይ በጣም ሙቀት ነው፣ ሐሩር ነው። እነዚህ እዛ የሚሰሩ ሰዎች በቀላሉ ልክ ብድግ ብለህ ተነስተን ወደ አዲስ አበባ ብድግ ብለህ ተነስተን ወደ ጅማ ወይ ወደ ባህር ዳር ወደ ምን አይሄዱም። ምክንያቱም ቦታው ሩቅ ነው፣ ከከተማ ራቅ ያለ ቦታ ነው እና በፊት ጊዜ አሁን አላውቅም፣ በባህል በሆነ ጊዜ በባስ ተሰብስበው ነው ተመድቦላቸው ነው የሚሄደው። ለበዓል ጊዜ ነው አብዛኞቹ ባለቤተሰቦቻቸው ነው የሚገርማቸው የሚያዩት እና ቀላል አይደለም። በተለይ በጣም በሙቀት ጊዜ አላውቅማ። አይታችሁ ከሆነ አንድ ፎቶ አለ፣ ነፍሱን ይርማረው እና የኢንጂነር ስመኘው አንድ ፎቶ አለው፣ ሃይላንድ ውሃ ላዩ ላይ የሚያፈስበት አንድ ፎቶ አለ እና እሱ በጣም ትልቅ ምሳሌ ነው። እውነት ነው የምላችሁ
እዛ እኔ ሄዶ የመኖር እድሉ ገጥሞኝ ነበረ። ባለቤቴ እዛ ነበር እና ልጄን ሁሉ ይዤ ሄድ ነበረ እዛ ላይ እና የሚገርማችሁ ልጄ በጣም ሕፃን ኦልሞስት 2 ዓመት ከምናምን ነበር። ይዣው ሲሄድ እና ፍሪጅ እየከፈተ ብዙ ጊዜ ፍሪጅ እየከፈተ እዛ ፍሪጅ ጋር ነበር የሚቆመው። ኢቨን የቤቱ ኤሲ ሞቅ ነበር። ቤት ውስጥ ኤሲ አለ፣ ኮንዲሽነር አለ፣ ግን ፍሪጅ እየከፈተ ነበረ ፍሪጁ አጠገብ የሚቆም የነበረው በጣም እንዲቀዘቅዘው ማለት ነው። ይስማች በጣም ነበር የሚሞቀው እና ፋይናል እንዲያውም እንዳታመጩ አሉ። ከያዙ በጣም ወባ ነበረ። ብዙዎቹ ሰራተኞች ወባን ታግለው ሙቀትን ታግለው የቤተሰብ ናፍቆትን ታግለው እነዚህ ሁሉ ሆኖ ነው ለዚህ ያበቁትና እውነት ክብር ይገባችኋል። እድሜ ስጣቸው፣ ጉልበታችሁ ይባረክ። በጣም እነሱ በጣም ትልቅ ክሬዲት ልንሰጣቸው ይገባል። እውነት ነው የመላው ኢትዮጵያ የምስኪን እናቶች መቀነት የተፈታበት ቦንድ የተገዛበት ይሄ ሁሉ የሆነበት ነው አባይ። ስለዚህ ኢትዮጵያኖች በጣም ፕራውድ ልንሆን የሚገባው እና ሁልጊዜም በህብረት ሆነን በአንድነት ሆነን የጀመርነውን ስራ እውነቴን ነው እንድንቀጥል እግዚአብሔር አምላክ ይርዳን እላለሁኝ። ምንጊዜም ኢትዮጵያችን ለዘላለም ትኑር። ይኸው እዚህ ጋር ባንዲራችን አለ። ሀገራችን ኢትዮጵያ ለዘላለም ትኑርልን። እውነት ሀገራችን ልክ ሰዎች ሰው ሀገር ሆ የምናየው አይነት የለመለመች ሰዎች የማይቸገሩባት መብላት እንኳን የሚችሉባት ችግር የሌለባት ሀገር እንድትሆን እግዚአብሔር አምላክ ይርዳን። አባይም ደግሞ ከዚህ በኋላ ያለው ነገር ሁሉ ተጠናቆ ስራው አልቆ ኤሌክትሪክ ማመንጨት ሲጀመር እውነት ነው ብዙ ነገር እንደሚለወጥ ተስፋ እናደርጋለን። እግዚአብሔር አምላክ ደግሞ ለዛ እድሜ ይስጠንና ያንን ለማየት ያብቃን እላለሁኝ። ወደ ሁለተኛው ወሬ ስጀምር መግቢያ ላይ ምናልባት አይታችሁት ይሆናል። በጣም ሰሞኑን ግርግር የነበረው ዊሳም የሚባል ልጅ ትዳሩን ፈታው። አንዲት ወዳጅ ለጥፋ ፌስቡክ ላይ ምን ብዬ ጻፍኩኝ፣ ወንድሜ ልጆችህን እግዚአብሔር የሰጠህን በረከቶች ልጆችህን በትነ ግንባርህን እስኪበልዝ ወደ እግዚአብሔር ብትሰግድ እግዚአብሔር ይሰማሃል ወይ የሚል ጻፍኩኝ። ሌላ ምን አልኩኝ? በትዳር መሀል አለመግባባት ይኖራል፣ ግን ልጆች ደግሞ በረከቶቻችን ናቸው። ልጆች አይቀጡም። እናትና አባት ስለተለያዩ ልጆች አይቀጡም። ያንን ብዬ ጻፍኩኝ እና ብዙ ሰዎች አግሪ ያደርገዋል። ይሄ እንግዲህ እኔ ሀሳብ ነው። እኔ ትክክለኛ ነኝ፣ እኔ ኧረ እኔ ያልኩትን እኔ ብቻ ያልኩትን ንጹህ ነኝ ማለት አይደለም። ምናልባት የዚህ ልጅ ትዳር እንደዚህ ብዙ ሰዎች መነጋገሪያ እንዲሆን ያደረገው ያው ፊት ለፊት ይወጣል ሰው ስለነበረ ነው። ሌላው የወይ የሄደበት ወይ በጣም ትንሽ ዊርድ የሆነ ነገር ነው። የሆነ ሰው አስቀምጣችሁ በቃ እመጣለሁ ወይም ዛሬ እመጣለሁ ነገ እመጣለሁ ብላችሁ ቤታችሁን ጥላችሁ ይሄ ትንሽ ይከብዳል። ኤኒዌይስ እሱ እንዴት እንዳሰበው አናውቅም። በአንድ ቦታ ላይ መሆንን መፍረድም ይከብዳል። ነገር ግን የገዛ እህቱ መስክራበታለች እና ያን ነገር ስናይ ትንሽ ወረ ወንድሞቻችን ኧረ እባካችሁ የተስተዋል እንላለን። መግቢያ ላይ እንኳን ተፋቱ ነው የሚለው ርዕሱ። እንኳን ተፋቱ፣ እንኳን ተፋቱ። አንዳንድ ጊዜ እኛ እያስታመምን የምንኖረው ነገር አለ። በተለይ እኛ እህቶች፣ ሴቶች፣ እህቶች እያስታመምን የምንኖረው ነገር አለ። ግን አንድ ጣታችሁ ሁሌ የቆሰለ ሁሌ ያመረቀዘ ሁሌ ሰላም የሚነሳችሁ ከሆነ ያ ነገር ተቆርጦ ከአካላችሁ ላይ ወጥቶ እስከ መጨረሻው ባይኖራችሁ ይሻላል። ለምሳሌ በጣም ኤግዛምፕል ስጣችሁ፣ የሴት ብዙ ጊዜ እኛ እህቶች ጡት ካንሰር በሽተኛ በሽታ ያጋጥመናል። ያ ጡት ካንሰር ወደ ሌላ ሰውነታችሁ ክፍል ከሚሰራጭ አንዳንድ ጊዜ በማስወገድ ያንን ቆስሎን ማቆም እና ካንሰሩን ማቆም ይቻላል። ይሄ ነው በቃ አንዳንድ ጊዜ በህይወታችን የሚመጡ የሆኑ ካንሰር የሆኑ በየዕለቱ ልናቆማቸው የማንችላቸው ፔኖች አሉ እና ያቺ ሴት በቤቷ ያላትን ፔን በህይወቷ ያላትን ፔን እኛ ምንም የምናውቀው ነገር የለም። ስለዚህ አንዳንድ ጊዜ በቃ ሲቆም ይቆማል። ስለዚህ እንኳን ተፋታች በመጥፎ ነገር አይቼ ሳይሆን እንኳን ተለያዩ በመጥፎ ነገር አይቼው ሳይሆን ሁልጊዜ እየታመምን ከምንለው አንድ ቀን ግን በቃ ሲቆም ይቆማል እና በእሱን በማሰብ ነው እኔ ይህን በዚህኛው መንገድ አይቼዋለሁኝ። እግዚአብሔር ስለወደዳት
እግዚአብሔር ስላሰባት ይሆናል። አንዳንዴ ራሱ ብናርጎ ከቤቷ ያጠፋላት እና እኛ ምን ያህል እንደተጎዳች አናውቅም። ልናግን የምናየውና ግን ፊት ለፊት የታዘብነው ነገር በጣም ጨዋ ልጅ እንደሆነች ሌላ ሰው አስቡት። ሌላ ሰው ቢሆን ኖሮ ወጥቶ አደባባይ ላይ እንዲያደረገኝ እኮ እንዲፈለ እንዲሆነ እኮ እንዲሆነ እኮ እያለ የእሱን ስም የሚያጠለጥልበት ወይ ኖር ነበረ። እሷ ግን ጨዋ ሆና እኔ ይህንን ማለቴ አይፈቅድልኝም፣ እምነቴም አይፈቅድልኝም፣ እንደዚህ ማለትም አይገባኝም፣ ባሌን አውጥቼ አደባባይ ላይ አልናገርም ብላ የሆዷን በሆዷ ይዛ የነበረ ሴት ነች። እና ምናልባት እግዚአብሔር አይቷት ይሆናል ብዬ እኔ በዚህ መንገድ እላለሁኝ። ምክንያቱም ሁልጊዜ እየተነዛነዝን ሁልጊዜ እየቆሰልን ከምንኖር አንድ ቀን ግልግል ብለን እንደዚህ በሰላም መኖር ይቻላል። እና መፋታት በነሱ አልተጀመረ። እህታችንን ግን እኛ በተቻለ መጠን እንደግፋት፣ አለንልሽ እንበላት። የምታመርታቸው ቆንጆ ቆንጆ ልብሶች አሉና እሱን በመግዛት ሰፖርት እናርጋ ትላለሁኝ። በተረፈ በጣም ረጅም አታርጉት ኮንቨርሴሽኑን። እርግጥ ነው እኔ ማውራት አይገባኝም፣ እኔ ግን በዚህ መንገድ ስላየሁት ነው። ረጅም አታርጉት። ዩቲዩበሮቻችን፣ ፌስቡከሮቻችን እባካችሁ በቃ አቁሙ። ዳት ሴት በቃ አቁሙ፣ ማቆም ነው የሚሻል እንላለሁኝ። በተረፈ በሌላ ደግሞ ቪዲዮ እመጣለሁኝ። የዛሬው ግን እዚሁ ቃል እንዳትሰለችው አጠር አድርጌያታለሁኝ። እወዳችኋለሁ። ኢትዮጵያ አገራችን ለዘላለም ትኑር። ኢትዮጵያ ትቅደም።